ሰላም ለእናንተ ይሁን በመላው ዓለም ለምትገኙ ውድ የተቀቡ የ900 ሰከንድ ዜና አድማጮቻችን እንደምን ሰነበታችሁ? ዛሬ ልዩ ልዩና ድንቅ መረጃዎችን ይዘንላችሁ መጥተናል። ከዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በከባድ ቅባት የተነሳው ትንሹ ነቢ ጉባኤውን በእንባ አራጨ። በተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በሚደረጉ ፕሮግራም ቀናቶች ላይ ከእስልምና ወደ ጌታ የሚመጡ ሰዎች ቁጥራቸው እየጨመረ ይገኛል። እግዚአብሔር ሰው ነቢይ ደረሰ ላቀው ስለ ጥምቀት ተናገሩ። ዓለም የምታስተጋባው የጾታ ለውጥ ጉዳይ ከእለት ወደ እለት እየጨመረ ይገኛል። በአሜሪካን ኮንግረስ ከሰሞኑን አመታዊ በጀት ሲያደርጉ አብሮ ተያይዞ ለውርጃ ከፍተኛ በጀት እንደጸደቀ ተሰምቷል። በከባድ ቅባት የተነሳው ትንሹ ነቢ ጉባኤውን በእንባ አራጨ። ይህ ብላቴና የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን መስራችና ባለራይ የሆነው የነቢ ደረሰ ላቀው ሶስተኛ ልጅ ሲሆን አንድ ቀን የሁድ ማለዳ ፕሮግራም ላይ ለህዝቡ መልእክት እንዳለውና ማገልገል እንደሚፈልግ ይናገራል። ታዲያ የእግዚአብሔር ሰው ነቢ ደረሰ ላቀው ለዚህ ድንቅ ትንሹ ነቢ ማይኩንና መድረኩን ይሰጣዋል። እርሱም ጉባኤውን በሚያነጋግር ሁኔታ ከእግዚአብሔር የተቀበለው መልእክት ለህዝቡ እንዲህ ሲል አስተላልፎታል። ኢየሱስ ጌታ ነው። የእግዚአብሔር ቃል እንደዚህ ብሎ ይናገራል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ ትዕግስት፣ ራስን መግዛት ነው። እጃችሁን አንድ ያንሱ። የመንፈስ ፍሬ እናንተ ላይ ይኑ። አሜን። ይኑር። አሜን። ይኑር። አሜን። ረሻ ማላራ ከባላራ ሻ ማላራ ባው ህዝቡን በታላቅ እልልታና በእንባ በመሞላት ለእግዚአብሔር ክብር ሲሰጡና ሲገረሙ ቆይተዋል። ታዲያ ለየት የሚያደርገውም ደግሞ በጉባኤው ብቻ ሳይሆን በተለያዩ ማህበራዊ ሚዲያዎች ላይ አክለውም በአንቲንግ ቲቪ ቻናል ወርልድ ዋይድ ላይ ከመቶ ሺህ በላይ እይታን ያገኘ ሲሆን ብዙዎች እየተቀባበሉትም ይገኛል። መጽሐፍ ቅዱሳችንም እንደዚህ ያስነብበናል። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይለናል። በተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በሚደረጉ የፕሮግራም ቀናቶች ላይ ከእስልምና ወደ ጌታ የሚመጡ ሰዎች ቁጥራቸው እየጨመረ ይገኛል። እንደተለመደው ዘውትር ማክሰኞ በቢሾፍቱ ከተማ የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የዘውትር ፕሮግራም ታከናውናለች። ታዲያ አንድ የሚያስገርምና ጉባኤውን የሚያነጋገረ ቤተሰብ በቤተክርስቲያኗ ውስጥ ተገኝተው ነበረ። እነዚህም ቤተሰቦች አባት የእስልምና እምነት ተከታይ፣ ሚስት በጌታ ስትሆን፣ ልጅ ደግሞ እምነት የሌለው ነበር። ታዲያ እንደተናገረው አንገቱ ላይ ያደረገው መስቀል የማያምንበት ጌጥ ነው ሲልም ተደምጧል። አክሎም የእግዚአብሔር ሰው ነቢይ ደረሰ ላቀው በእግዚአብሔር ምሪት ተመርቶ በትንቢት መንፈስ ሲያገለግላቸው ይታያል። ታዲያ ይህ ወጣት ከዚህ በፊት አግብቶ የፈታ ህይወቱም እንደተመሰቃቀለ እግዚአብሔር ሰው ይነግረዋል። እርሱም አምኖ አዎ ሲል ተደምጧል። ቤተሰቦቹም በስርዓት ውስጥ ቆይተው ነበረ። የሚያስገርመው በእስልምና እምነት ውስጥ የነበረው አባት በጣም እንደተገረመና ትክክል እየተናገርክ ነው የእግዚአብሔር ሰው ሲልም ተደምጧል። ይህም እምነት የሌለው ልጅም ከዚህ በፊትም በባኡላ እምነት እንዳገባ እጁም ላይ የዚህ እምነት ንቅሳት እንዳለበት አሳይቷል። የእግዚአብሔር ሰው እንደተናገረው የባኡላ እምነት እጅግ አደገኛ የጥልቁ መንፈስ የሚጠቀምበት ሲሆን እምነቱ ማስከፊ እንደሆነ ተናግሯል። የእግዚአብሔር ሰው ነቢይ ደረሰ ላቀው በእግዚአብሔር መንፈስ በመመራት ሲያገለግላቸው ቤተሰቦቹም እንባቸውን መቆጣጠር እስኪያቅታቸው እና በእውነትም እግዚአብሔር እዚህ እንዳለ አምነዋል። ቤተሰቡም ካለበት ቀንበርና እስራት ተፈተው ጌታን እንደ ግል አዳኛቸው ተቀብለው እግዚአብሔርም ሰው በዘይት ጸልዩላቸው ሄደዋል። ይህንን ድንቅና ታምራት ያደረገው ጌታችን ኢየሱስ ክርስቶስ የተባረከ ይሁን።
የእግዚአብሔር ሰው ነቢይ ደረሰ ላቀው ስለ ጥምቀት አስተማረ። መነሻውን ያደረገው የመጽሐፍ ቅዱስ ዮሐንስ ራእይ 22:18 ላይ እንዲህ ይነበባል። በዚህ መጽሐፍ የተጻፈው የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተናገረውን መቅሰፍቶች ይጨምርበታል ይለናል። እንደገናም ደግሞ ቁጥር 19 ላይ ማንም በዚህ ትንቢት መጽሐፍ ከተጻፈው ቃላቶች አንዳች ቢያጎድል በዚህ መጽሐፍ ከተጻፈው ከሕይወት ዙፋን ከቅዱስቱም ከተማ እግዚአብሔር ጽድቁን ያጉድልበት ይለናል። እግዚአብሔር ሰው ነቢይ ደረሰ ላቀው እግዚአብሔር ባበራለት መሰረት በኃይልና በስልጣን ሲያገለግሉ ቆይተዋል። ጥምቀት በእግዚአብሔር ሐሳብ እንዴት እንደሆነም ተናግሯል። ማን ነው የሚጠመቀው? እውነተኛውም ሐሳብ ምንድነው? ኢየሱስ ክርስቶስ ለምን ተጠመቀ? ሌሎችንም በኢየሱስ ክርስቶስ ያመነ የዳነ ሁሉ ወደ ፍቅሩ መንግስት የፈለሱ ሁሉ ይጠመቁ ሲልም ተናግሯል። ሌላው ሰዎችን በጣም ያነጋገረው ህፃናት አይጠመቁም በሚል ነው። ይህንንም እውነት ከመጽሐፍ ቅዱስ ፈቀቅ ሳይል እንዲያስተምሩታል። እስኪ አንድ ሰው ጮክ ብሎ ጥምቀት ይበልጥ። ዛሬ የምገልጠው ሰማያዊ እውነት አለ። እኛ በወንጌል አማኞች ወይም በወንጌል የዳንን ሰዎች ይሄንን የጥምቀት ሐሳብ ከእግዚአብሔር ቃል እንዴት እናየዋለን? ይሄንን እናገራለን። ስለዚህ በዚህ መጽሐፍ ላይ ስለ ጥምቀት ተጽፏል። በዚህ ቃል ላይ ስንጀምር ገና ልናነሳ የሚገባው ማን ነው የሚጠመቀው? ሁለተኛ የጥምቀት እውነተኛ ሐሳብ ምንድን ነው? ሶስተኛው ኢየሱስ ክርስቶስ ለምን ተጠመቀ? ማን ነው የሚጠመቀው? የሚጠመቀው ሰው ማን ነው? በክርስቶስ ኢየሱስ አምኖ የዳነ ሰው ወይም ቦርን አጌን ሆኖ ዳግም የተወለደ ሰው ሁሉ ሊጠመቅ ይገባል። መጽሐፍ ቅዱስ እንድንጠመቅ የሚፈልገው ዳግም የተወለዱ በክርስቶስ ኢየሱስ አዳኝነትና ጌትነት አምነው ወደ ፍቅሩ ልጅ መንግሥት የፈለሱ ሁሉም ይጠመቃሉ። ወንጌል አማኞች በእኛ ቤተ ክርስቲያን በእውነተኛ የእግዚአብሔር ቅዱስ ቃል አስተሳሰብ ሕፃናት አይጠመቁ። ለምንድን ነው የማይጠመቁት? አንደኛ እግዚአብሔር በቃሉ ሲናገር ባመኑ ጊዜ ተጠመቁ ብሎ በሐዋርያ ሥራ ምዕራፍ 8 ቁጥር 12 ላይ ይናገራል። ለማመን ምን ያስፈልጋል? ኖሌጅ ወይም እውቀት ያስፈልጋል። በመላው ዓለም ሆናችሁ የተቀቡ የ900 ሰከንድ ዜና ምርጫችሁ አድርጋችሁ የተከታተላችሁ ላላችሁ ቤተሰቦቻችን ለዛሬ ያዝናቸው መረጃዎች እየቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ከባህር ማዶ ያዝናቸው መረጃዎች እጅ ትኩረት ሊሰጣቸው የሚገባ ርዕሰ ጉዳዮች ናቸው። ቀዳሚ መረጃም ከወደ አሜሪካን እናድርግ። በአሜሪካን ኮንግረስ ከሰሞኑን ዓመታዊ በጀት ሲጸድቅ አብሮ ተያይዞ ለውርጃ ከፍተኛ በጀት እንደጸደቀ ተሰምቷል። በመሆኑም በሰሜን አሜሪካን ብፁዕነ ጳጳስ ውርጃውን በመቃወም በድጋሚ ጥሪ አቅርበዋል። የሰሜን አሜሪካ ካቶሊክ ብፁዕነ ጳጳስ የባይደን አስተዳደር የተሻለ እርምጃ ይወስዳሉ በሚል መሪ ቃል የህዝቡን ገንዘብ ለውርጃ አገልግሎት መዋሉን በመቃወም ለአሜሪካን ኮንግረስ በድጋሚ ጥሪ አቅርበዋል። የሰሜን አሜሪካን ካቶሊክ ብፁዕነ ጳጳስ ከዚህ በፊት የገለጹትንም አቋም በድጋሚ ጳጉሜ 2013 ዓ.ም ለአሜሪካን ኮንግረስ በላኩት መልእክት በመጪው በጀት ዓመታዊ የግብር ክፍያ የገንዘብ ድጋፍ ጽንስ ማስወረጃ ተግባር እንዳይውል በማለት የህግ አውጪውን ጠይቀውታል። የብፁዕነ ጳጳስ መልእክት በውስጥ ከተያያዘው መልእክቶች ርዕሰ ጉዳዮች መካከል አንዱ ያልተወለደውን የሰው ልጅ ህይወት ለማበላሸት መንገድ የሚከፍት የገንዘብ ድጋፍ ህጎች ማጽደቅ እንደሌለባቸው ሴኔተሮችንና የግዛቶችን ተወካዮችን አሳስበዋል። እንደነዚህም ድንጋጌዎችን በበጀት ረቂቅ ውስጥ የሚካተቱ ከሆነ ብፁዕነ ጳጳሱ አጥብቀው የሚቃወሙ መሆናቸው ማስታወቃል። ሆኖም የኮንግረስ ኢንጂነርስ እና ንግድ ምክር ቤት የተሻለ እርምጃ ይወስዳሉ በሚል መሪ ቃል መሰረት በማድረግ መስከረም 5/2014 ዓ.ም ባስተላለፉት የግብር ክፍያ መንገዶች የፕሬዝዳንት ባይደን መልሶ የግንባታውን ህግ በሚለው ረቂቅ ውስጥ ውርጃን ለመደገፍ የሚውል ገንዘብ ድጋፍ ድንጋጌዎች ሳይወገዱ ማሻሻያ ብቻ ማድረጋቸው ይታወቃል። ያለፉት 40 ዓመታት ያህል ይህ የሁለት ወገን ህግ አውጪ ድንጋጌ ያስገድዶ መድፈርን ጨምሮ አንዳንዱ ልዩነታቸውን ጽንስ ለማስወረድ በሚል የፌዴራል ገንዘብ ክፍያ አግዶ መቆየቱ ይታወቃል። አሜሪካውያን ለውርጃ እንዲከፍሉ መገደድ የለባቸውም የሚል የሰሜን አሜሪካ የካቶሊክ ብፁዕነ ጳጳስ ድርጊቱን በጥብቅ በመቃወም ለኮንግረስ በሰጡት ምላሽ የተሻለ እርምጃ በሚል ሰበብ ግብር ክፍያዎችን የገንዘብ ድጋፍ ጽንስ በማስወገድ ተግባር ላይ መዋል እንደሌለበት አሳስቧል። ብፁዕነ ጳጳሱ ማክለው የተሻለ እርምጃ ይወሰድ በሚል በሰሜን አሜሪካን ውስጥ የችግሩ ተጋላጭ ሰዎችን የጤና እንክብካቤ ሽፋን ለማሻሻል የሚለውን ሌሎች እርምጃዎችን ድጋፎችን በማድረግ ገልጸውታል። ነገር ግን ጽንስን ለማስወረድ የሚል የገንዘብ ድጋፍ ድንጋጌ ደንብ እንዲወገድ ወይም እንዲሰረዝ በማለት አጥብቀው ጠይቀዋል። የሰሜን አሜሪካን ካቶሊክ ብፁዕነ ጳጳስ ለሁሉም ኮንግረስ የሚያስተዳድሩ አባላት ባቀረቡት ጥሪ የገንዘብ ድጋፍ በማድረግ
ገና ያልተወለደውን የሰውን ህይወት ሆን ብሎ በመግደል ለአሜሪካውያን ሳያስገድዱ አስፈላጊና ህይወት አንዱ የጤና እንክብካቤ አቅርቦቶችን በማቅረብ በቅን ልቡና መሰረት እንደሚያደርጉ አሳስበዋል። የካቶሊክ ብፁዕነ ጳጳስ መግለጫ በፊርማቸው ያጸደቁት ሊቀ ጳጳስ ብፁዕነ አቡነ ዮሴፍ ሬማን የሰሜን አሜሪካን ካቶሊክ ብፁዕነ ጳጳስ ጉባኤና የህይወት እንክብካቤ ኮሚቴው ሊቀመንበር ሲሆኑ ከሳቸው ጋር ሆነው ፊርማውን የሚያኖሩት ሊቀ ጳጳስ ብፁዕነ አቡነ ፖልኪ ሲሆኑ በሰሜን አሜሪካን በካቶሊክ ብፁዕነ ጳጳስ ጉባኤ ውስጥ የሀገር ፍትህና የሰብአዊ አባት ኮሚቴ ሊቀመንበር መሆናቸው ይታወቃል ሲል ቫቲካን ኒውስ አስነብቧል። ተመልካቾቻችን አሁን ደግሞ ወደ ካሊፎርኒያ እንወሰዳችሁ። ትራንስጀንደር የሚለው ቃል ከተወለዱበት የጾታ ባህሪ ውጪ ተቃራኒ ጾታ ልዩነት ያላቸው ሰዎች ናቸው። ትራንስጀንደር ሰዎች በመጨረሻው አካላቸውና በማህበራዊ ሁኔታቸው ማንነታቸውን በተላበሰ መልኩ ሊለውጡት ይችላሉ። ይህ አካላዊ ለውጥ ሂደት ቀዶ ጥገና ወይም ሆርሞኖችን ያካትታል። እንደ ልብስና የጸባይ ለውጥም አዲስ መለያ ምልክቶችን ጨምሮ ማለት ነው። አንድ ሰው እነዚህ ለውጦችን ሳያደርግ ጾታ ለውጥ እንዳደረገ ተደርጎ ሊቆጠርም ይችላል። ትራንስሴክሹዋል ደግሞ አንዳንዶች ሰውነትን ለመቀየር የህክምና ጣልቃ ገብነትን በመጠየቅ የሚደረግ አካላዊ ለውጥ ነው። በካሊፎርኒያ የሚኖሩ ከ10 እስከ 18 እድሜ ክልል ውስጥ ሆነው ከ6 እስከ 12ኛ ክፍል ባሉ 89500 ተማሪዎች ላይ በተደረገው አንድ ጥናት በሶዶማዊ አባዜ የተለከፉ ከሆኑ በካሊፎርኒያ ኤልጂቢቲ ወጣቶች ተብለው የተሰየሙ 25% በጓደኞቻቸው ቤት፣ በመጠለያ፣ በሆቴል ወይም ሌሎች ባልተረጋጉ መኖሪያ ቤት መጠለል የሚፈልጉ ናቸው። በዩናይትድ ስቴትስ ዩኒቨርሲቲ ደራሲ የሆነው ስቲፍ እንደገለጸው የኤልጂቢቲ ወጣቶች በማደጎ ስርዓት ወይም ባልተረጋጋ መኖሪያ ቤት ውስጥ ለመኖር የሚገደዱት የበታችነት ስሜት ስለሚሰማቸውና ከቤተሰቦቻቸው ስለሚገለሉ ነው ብለዋል። በጥናቱ ከ100,000 በላይ ጎልማሶች ትራንስጀንደር መሆናቸውን በካሊፎርኒያ ሎስ አንጀለስ የምርምር ተቋም ተረጋግጧል። በዩናይትድ ስቴትስ በመላው ዓለም በተደረገው ዳሰሳ ጥናቶች የሌብዛን የትራንስጀንደር እና ባይሴክሹዋል ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ መሰረታዊ ተጨምሮ ጥናቶች አመላክቷል። በአሜሪካን እንኳን ኤልጂቢቲ ማህበር ቁጥር ማሳያ ሲሆን የተመሳሳይ ጾታ ባህሪና ተመሳሳይ የወሲብ ትራክቦ መፈለግ ከ25% ሰዎች በላይ መታየት ጀምሯል። የተወደዳችሁ ተመልካቾቻችን እንግዲህ የዘመኑ ፍጻሜ ስለቀረበው ከዚህ በላይ ማሳያ የለም ብንል ከእውነት አያርቀንም። በተለይ የአምላክ መለኮታዊ ህልውና በመጻረን ለማድረግ የጾታ ለውጥ ብዙዎች በስቃይ ህይወት ስለመሆናቸው በርካታ ጥያቄ በየጊዜው ይመጣሉ። ለምሳሌ በአሜሪካን እንኳን ጾታ ለውጥ ምክንያት ከ120 የሚሆኑ ከፍተኛ የተመሰቃቀለ ህይወትና በተለያዩ የጸጸት ተግባር ላይ ይገኛሉ። በጾታ ለውጥ ላይ የተሰማሩ ጠቢባኖችም ጤናማ መሆን አልቻሉም። ከቀዶ ጥገና በኋላም በተደረገውም ጥናት 40% የሚሆኑ ራስን ለማጥፋት ተገደው ይችን ዓለም ጥለዋት ነግደዋል። ይሄ ነው እንግዲህ የዚህ ዓለም ጥበብ። ውድ የእግዚአብሔር ህዝቦች፣ በእግዚአብሔር አምሳል የተፈጠረና የእጁ ስራ የሆኑ የሰው ልጅ አምላክ የፈጠረውን ትክክለኛ ማንነት እግዚአብሔር የተሳሳተ እንደሆነ የሚያሳይ ተግባራትን ሲያሻው የጾታ ለውጥን ሲያደርግ፣ ሲያሻው ደግሞ ከተመሳሳይ ጾታ ጋር ጋብቻ ሲፈጽም፣ አልፎም ከእንስሳር ጋር እየተዳራና እየተጋባ የእግዚአብሔርን አምሳል የሆነውን ማንነቱን እንደ እንስሳ መስሎ መኖሩን የመብት ጥያቄ አድርጎ እየተሟገተ ይገኛል። ይህንን አሳፋሪና አስከፊ ተግባር የዕለት ተዕለት የህይወት መርህ አድርጎ እየተጓዘ ነው የሚገኘው። ግን ሰው መቼ ይሁን በእግዚአብሔርና እግዚአብሔርን በሰጠው ስጦታ የሚረካው? ተያይዞም ኦሪት ዘፍጥረት ምዕራፍ 13 ቁጥር 13 የሰዶም ሰዎች ግን ክፎች፣ በእግዚአብሔርን ፊት እጅግ ኃጢአተኞች ነበሩ። ውድ የተቀቡ የ900 ሰከንድ ዜና አድማጮችና ተመልካቾቻችን የሳምንቱ ዜናዎች ይህን ይመስል ነበረ። በቀጣይ ሌላ መረጃ ይዘንላችሁ እስከምንመለስ እስከ ሳምንት መልካም ሳምንት።